አድያ ወሬ የማይወድ የተግባር ባህሪ ያለው ህዝብ ነው። አድያ ከአዲስ አበባ ወታጅራ መንገድ በዛ በሸሸመኔ መንገድን ከመጣችሁ፣ ከሶዶ በሶዶ በኩል ከመጣችሁ፣ ከጅማ በወልቂጤ በኩል ከመጣችሁ ዋቸሞን ወይም ሆሳናን ማዕከል ያደረገ ህዝብ ነው። እዛ አካባቢ አለ ሰፍሮ በስፋት። ሂዱና ስትሞክሩ በተግባር ነውና፣ ወይም ሂዱና ሞክሩ። አይ እኛ በወሬ እንጂ በተግባር ላይ የለንም፣ ሚዲያ ላይ ነው የምንለው ካላችሁ፣ ሚዲያ ላይ ኑ። ከፈለጋችሁ ኑ እስቲ ሚዲያ ላይ ተጋብዛችኋል። መሞገት እንችላለን፣ ሀሳብ አለን፣ ችሎታ አለን፣ ማውራት እንችላለን ካላችሁ፣ ይሄ ለብቻችሁ በምትቀደዱበት አፋችሁ ከኛ ጋር ግጠሙና እንነጋገር። ሀዲያ ማን ነው? እናንተ ደግሞ እነማን ናችሁ? መለካካትስ እንችላለን ወይ የሚለውን ማየት እንችላለን። የአርብቶ አደር ስም ሊጠራ ይችላል በስፋት። የሰርቶ አደር ግን ባይጠራም አይገርምም፣ እንዲጠራም አይፈልግም። ለዚህ ነው የሀዲያ ልጅ በዝምታው የሚታወቅ። ማውራት ስንፈልግ እኛ ብዙ ጊዜ ከኔም ጋር ጀምሮ ስለ ራሳችን ነው የምናወራው። ቤታችን እንዴት ማጥራት እንዳለብን፣ ችግራችን እንዴት መፍታት እንዳለብን፣ እንዴት መልማት እንዳለብን፣ ሌሎችን እንዴት ሰላም መስጠት እንዳለብን ለዚህ ስለምናስብ አካባቢያችን ላይ ምንም ኩሽታ ተሰምቶ አይታወቅም። ይህ ማለት ግን የለንም ማለት አይደለም። ስለ መኖራችን ማወቅ ከፈለጋችሁ ኑ። ሳይመጡ እዛ አየር ላይ ምንድን ነው ዝም ብሎ ማንጫጫት? የውስጥ ባንዳዎችን በዚህ አጋጣሚ ጥንቃቄ አድርጉ። ጨርሻለሁ።